ሰላም ሰላማችሁ ይብዛ። እንደምናችሁ? ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም ብቅ ብያለሁ። አጭር መልእክት አለኝ። በየጊዜያቱ እንዲህ ብቅ እያልኩኝ የተለያዩ አጫጭር መልእክቶችን እያስተላለፍኩላችሁ ነው። ብዙዎቻችሁ እንደጠቀማችሁ እንደተባረካችሁበት እየነገራችሁኝ ነው። ከምታዩም ሰዎች እየተረዳው ነው። ብዙዎቻችሁ ሼር ታደርጋላችሁ። እግዚአብሔር ዘመናችሁን ይባርክ። ዛሬም በዚህ ማለዳ እግዚአብሔር በውስጤ ያስቀመጠው ከበድ ያለ ቃል አለ። አምናለሁ ከዚህ ቃል የተነሳ የብዙዎች አቅጣጫ ይለወጣል ብዬ ተስፋ አደርጋለሁ። ዛሬ በውስጤ የተቀመጠው ቃል የሉቃስ ወንጌል ምዕራፍ 2 ቁጥር 34 እና 35 ነው። እናንተ ሄዳችሁ አንብቡት። ይሄ ቃል የመጣው ለቅድስት ድንግል ማርያም። ቅድስት ድንግል ማርያም ኢየሱስ ክርስቶስን ከወለደች በኋላ ወደ ቤተ መቅደስ ይዛው ሄደች። ወደ ቤተ መቅደስ ይዛው ስትሄድ አንድ የእግዚአብሔር ሰው ሰምዖን የሚባል ሰው ኢየሱስን ካቀፈው ከተቀበለው በኋላ ሲጠብቀውም ስለነበር በኋላ ለቅድስት ድንግል ማርያም ያላትን እሱን ቃል ነው የምነግራቸው። ባረካቸው ይላል። መጀመሪያ ከባረካቸው በኋላ ይሄን እውነት ነገራት። ምንድን ነው ይሄ እውነት? እንዲህ አላት ለቅድስት ድንግል ማርያም፣ ይሄ የወለድሽው ልጅ ኢየሱስ ክርስቶስ ለብዙዎች መውደቅ፣ ለብዙዎች መነሳት ምክንያት ይሆናል። ይሄ ያሽው ነገር ያሽው እውነት ያሽው ይሄ አዳኝ ለብዙዎች መውደቅ፣ እንደገና ለብዙዎች መነሳት ይሆናል። ኢየሱስ ክርስቶስ የመጣው ግን ለብዙዎች መውደቅ፣ ለብዙዎች መነሳት ሳይሆን ለሁሉ መነሳት፣ ለሁሉ መዳን። ኢሳይያስ 53 እንደሚናገረው የሁላችንንም በደል በእርሱ ላይ አኖረ ይላል። ስለዚህ ኢየሱስ ክርስቶስ የመጣበት አጀንዳ የሁሉም በደል ለመሸከም ነው። ግን ለአንዳንዱ መውደቅ፣ ለአንዳንዱ መነሳት ምክንያት ለምን ሆነ ካላችሁኝ፣ እንዳቀባበላችን። አንዱ ይህን እውነት ይቀበለዋል፣ መነሳት ይሆንለታል። አንዱ ደግሞ ይህን እውነት አይቀበለውም፣ መውደቅ ምክንያት ይሆናል። አንዳንዴ እውነት ይዛችሁ እውነታችሁን የሚቀበላል የማይቀበላል፣ ይሄ በዓለም ላይ የሚሰራ ፕሪንሲፕል ነው። ለምን እኔ ያስኩትን እውነት ሰው አልተቀበለውም ብላችሁ አትበሉ። አንዳንድ ጊዜ እውነታችሁን የማይቀበላል የሚቀበላል። እውነታችሁን የሚቀበል ከእናንተ እውነት ተካፋይ ይሆናል፣ የማይቀበል ከእናንተ እውነት ያጣል። ኦልዌይስ በምድር ላይ በዓለም ላይ አንድን እውነት አንድ ላይ የተቀበለበት ዘመን የለም፣ አገር የለም፣ ትውልድ የለም። ስለዚህ አትጨናነቁ። አንዳንዴ እውነቴን ሰው አልተቀበለውም፣ እውነቴን ሰው አልደገፈውም ብላችሁ አትጨነቁ። ለቅድስት ድንግል ማርያም የሚያላት እሱን ነው። ሰሞኑን ይሄ ያሽ እውነት ጌታ ኢየሱስ አለ፣ እኔ እውነትም መንገድም ህይወትም ነኝ አለ። ኢየሱስ ክርስቶስ እውነትም ምንም ስህተት የለው። ግን እውነትንም የማይቀበሉ አሉ፣ በዚህ እውነት የሚሰናከሉ የሚወድቁ አሉ። ሰሞን ያላት ይህንን። ስለዚህ አትደናገሪ በዚህ ምክንያት አላት። በዚህ ምክንያት በአንቺ ደግሞ ህይወት ሰይፍ ያልፋል። ኢየሱስ እውነት ነው፣ አይቀበሉትም። ለአንዱ መውደቅ፣ ለአንዱ መነሳት ይሆናል። አንቺም ደግሞ ከዚህ ከያሹ እውነት ከያሹ ጸጋ ከያሹ አዳኝ የተነሳ በህይወትሽ ሰይፍ ያልፋል አላት። ስሙኝ፣ ልብ አድርጉኝ፣ ልብ አድርጉ። እዚህ ጋር ሁለት አይነት ሰይፍ አለ። እውነት ነው የምናገረው ስለ ሁለተኛው ሰይፍ ነው። ግን ሁለቱንም ሰይፍ ማወቅ ግድ ስለሆነብን ስላለብን ነው ይሄን የምነግራችሁ። ሁለት አይነት ሰይፍ አለ። አንደኛው ሰይፍ ምን አይነት ነው? ቅድስት ድንግል ማርያም ጋር የመጣው ሰይፍ ሳይሆን በራሳችን ምክንያት የሚመጣ ሰይፍ፣ በእግዚአብሔር መንገድ ባለመሄድ፣ በቅድስና ባለመሄድ፣ እግዚአብሔርን በመፍራት አለመሄድ፣ በአመፅ በመሄድ፣ እግዚአብሔር በማወደው መስመር በመከተል የሚመጣ ሰይፍ አለ። ብዙ ጊዜ ራሴን የማይችለው የሚመጣውን ሰይፍ ሁሉ ከእግዚአብሔር ጋር ላነካካው ሞክራል፣ ላገናኘው ሞክራል፣ ላጸድቀው ሞክራል፣ ኮምፕሮማይዝ አድርገዋል። ትክክል እንዳልሆነ አውቀዋል። ግን በምችለው አማካኝነት በቃ መንፈሳዊ ለማድረግ እታገላል። ብዙዎቻችሁ እንዲገጥሟችኋል። ብዙ ነገር ሲገጥማችሁ እግዚአብሔር ፈተነኝ መጽሐፍ ቅዱስ ይላል። ማንም በራሱ ሲፈተን በእግዚአብሔር ተፈተንኩ አይበል ይላል። አያችሁ፣ ሰው በራሱ ሊፈተን ይችላል። ከእግዚአብሔር ጋር ግን አታያይዙት ነው ያዕቆብ። አይ ቲንክ እንዲህ አይነት ሰዎች ስላሉ ነው ይሄን የተናገረው። ዛሬም ከምትሰሙኝ ሰዎች መካከል የመጣባችሁን ነገር ሁሉ በራሳችሁ ስንፍና የመጣውንም ከእግዚአብሔር ጋር የምታነካኩ ሰዎች እንዳላችሁ አውቃለሁ። ስሙኝ፣ በደንብ ስሙኝ። ኢያሱ አንድ ወቅት በጦርነት ተሸነፈ። ይሄ ሰው አሸንፎ ነው የመጣው። ተሸንፎ አያውቅም። ትልልቅ ነገስታትን አሸንፏል። ታዋቂ ሰዎችን አሸንፏል። አንድ ቀን ግን ትንሽ በሚላቸው ሰራዊት ተሸነፈ፣ ወደቀ። በጣም አዘነ። እንዴት ተሸነፍን ብሎ በእግዚአብሔር ፊት ወደቀ። መጸለይ ጀመረ ከጠዋት እስከ ማታ። እግዚአብሔር መጣና እንዲህ አለ፣ ለምን ታለቅሳለህ? ለምን ትንበረከካለህ? ይሄ እኮ ጥፋቱ ያገኛችሁ በራሳችሁ ምክንያት ነው። መንፈሳዊ አታርገው፣ በጸሎት አማካኝነት አሸፋፍ ነው። ይሄ የመጣባችሁ እርም የሆነ ነገር፣ እኔ የማልወደው ነገር በመካከላችሁ አለ። ሰይፉ ያገኛችሁ የሞታችሁት ያለቃችሁት በራሳችሁ ምክንያት ነው። እኔ የምፈራው በኢትዮጵያ የምፈራው ምን እንደሆነ ታውቃላችሁ? እግዚአብሔር በሚያመጣው ሰይፍ ከሆነ ኢሶኬ ለብለሲንግ ሁለተኛው ላይ ይናገራል። ለብለሲንግ ለክብርን፣ ግን በራሳችን ምክንያት አይምጣ። ክፋት በማድረጋችን በማመጻችን፣ በእግዚአብሔር መስመር ባለመሄዳችን፣ በኃጢአታችን፣ በክፋታችን፣ በቤተ ክርስቲያን በቅዱሳን መካከል በሚደረገው ኃጢአትና እርም አማካኝነት ሰይፉ አይምጣብን። እሱ ሰይፍ ለሰላም አይመጣም፣ ለክብር አይመጣም፣ ለጥፋት ነው፣ ለውድመት ነው። ዛሬ ብዙ አገራት ወድመዋል፣ ተመልሰው ሊገኙ አልቻሉም። ከእግዚአብሔር የሆነ ሰይፍ አይደለም። ከእግዚአብሔር ያልሆነ ሰይፍ ሁሉ ያጠፋል፣ ልማት የለውም። ስለዚህ
በእግዚአብሔር ባልሆነ ሰይፍ እንዳንጠፋ ፍሩ። እግዚአብሔር በሌለበት ነገር እንዳናልቅ ፍሩ። እሱ ልቂት ከባድ ነው። እኛ መመለስ በሚገባን እኛ መኖር በጽድቅ መኖር ሲገባን ባለመኖራችን የሚመጣ ሰይፍ ከሆነ ከዚህ ሰይፍ እግዚአብሔር ሊያድነን ይገባል። የኢትዮጵያ ሰይፍ እንደዛ እንዳይሆን ጸሎቴን ለክብር የሚሆን ለፈውስ የሚሆን ለማደግ የሚሆን ሰይፍ ይምጣ። ከዛ ውጭ ግን የሚመጣ ሰይፍ አደጋ አለው። በሕይወታችሁም እናንተዬ በሕይወታችሁ የገጠማችሁ ችግር ከእኔ ነው ወይንስ ከእግዚአብሔር ነው ብላችሁ ጠይቁ። እንደ ቅድስት ድንግል ማርያም ከእግዚአብሔር ዘንድ የመጣ ሰይፍ ነው? ከያዝነው መልካም ነገር ከያዝነው ጥሩ ነገር ከያዝነው መልካም ከአዳኝ ነገር የተነሳ እውነት ይዘን ከሆነ ሰይፉ የመጣው ሶኬ እንደ ቅድስት ድንግል ማርያም ከሆነ ግን በራሳችን ጥፋትና ኃጢአት ምክንያት የመጣ ሰይፍ ከሆነ እኛ ልናስወግደው ይገባል። ስለዚህ ሰሞን ያላት ምንድን ነው? በሕይወትሽ ሰይፍ ያልፋል። በሕይወትሽ ግን ሰይፍ የሚያልፈው ከያሹ አዳኝ ከያሹ ጌታ የተነሳ ነው። አያችሁ፣ በሕይወታችሁ ከያዛችሁት መልካም ነገር የተነሳ የሚመጣ ሰይፍ ከሆነ ሶኬ አንድ ነገር ማወቅ አለባችሁ። ቅድስት ድንግል ማርያም ኢየሱስን ከመውለዷ በፊት በዘፍጥረት ላይ ስለዚህ ልጅ ተነግሯል። ከሴቲቱ የሚወለደው ለሰይጣን ማለት ነው፣ ለእባቡ ጭንቅላትን ይቀጠቅጠዋል፣ አንተም ሸሆናውን ትነክሳለህ ተብሎ ኦልሬዲ ተነግሮታል። ስለዚህ ሰይጣን ከሴቲቱ የሚወለደው ሲል ከሴቲቱ የተወለደው ኢየሱስ እንደሆነ አይቷል፣ አውቋል። ያለው አማራጭ ይሄ ጭንቅላቱን ከመቀጥቀጡ በፊት እሱም ያለውን ነገር ማድረግ አለበት፣ ሰይፍ ማስነሳት አለበት፣ በቅድስት ድንግል ማርያም በኢየሱስም ላይ አያችሁ። ስለዚህ አንዳንድ ጊዜ ሰይጣን በሕይወታችሁ እግዚአብሔር ሊከብር ሲል ትልቅ ነገር ሊሰራ ሲል አይተኛም። ካስቀመጠው መልካም ነገር ካስቀመጠው በጎ ነገር የተነሳ አንዳንዴ በኑሮ በተለያየ በራሳችሁ ምክንያት የሚመጣውን ሰልፍ አላልኳችሁ። ውስጣችሁ ከተቀመጠው በጎ ነገር መልካም ነገር የተነሳ የሚመጣባችሁ ሰይፍ ካለ ኢሶኬ ለፕሮሞሽን ነው፣ ለክብር ነው። አያችሁ፣ ያስጨነቀኝ ለመልካም ሆነልኝ እንዳለ ዳዊት። አያችሁ፣ ለእግዚአብሔር ሲኖር ለእግዚአብሔር መንገድ ሲከተል ጽድቅን በጽድቅ መንገድ ሲሄድ የመጣበት ሰይፍ ስለሆነ ያስጨነቀኝ ለመልካም ሆነልኝ አለ ዳዊት። አያችሁ፣ ዛሬ የሚመጣብን ሰይፍ የሚመጣብን ሰልፍ በእርግጥ በጽድቅ ከሆነ በመልካም መንገድ ስንሄድ ለእግዚአብሔር በቀና መንገድ ስንሄድ ከሆነ እግዚአብሔር ሰልፉን ያሸንፍልን። ዳዊት በራሱ አይደለም በቅንነት ሲሄድ ነው ሳውል የተነሳበት። በጎ ሲያስብ መልካም ሲያስብ ሳውልን አልገለውም አሳልፎ ሲሰጠው ኖ አልገለውም ብሎ በተወ ነው አይደል ሰልፉ የመጣበት። በእግዚአብሔር መንገድ ስለሄድ አይደል? በእግዚአብሔር መንገድ ለሚመጣ ሰይፍ ስትሄዱ ለሚመጣ ሰይፍ ፕሮሞሽን አሉ። ችግሩ ሰይፉ የሚመጣው ከራሳችሁ ከሆነ ግን አደጋ። ለቅድስት ድንግል ማርያም ከያሹ ጌታ የተነሳ ከያሹ አዳኝ የተነሳ በሕይወትሽ ሰይፍ ያልፋል አላት። ያ ሰይፍ ግን አላጠፋትም። በሕይወት ያልፋል ነው ያላት። ያጠፋሻል፣ ይገልሻል አይደል? እውነት ነው። የእግዚአብሔር ሰይፍ ሲያልፍ አይገልም፣ ፕሮሞት ነው የሚያደርገው፣ ፕሮሞሽን ነው የሚሰጠው። ኢየሱስ ክርስቶስ በሕይወቱ ይህን ጽዋ ከኔ ያርቀው ብሏል። ከክብደቱ የተነሳ አምላኬ ሆይ ለምን ተውከኝ ብሏል። ያለፈበት ሰይፍ አለ በሕይወቱ። ያ ሰይፍ ግን ከእግዚአብሔር ስለነበር መጠጣት የነበረበት ጽዋ ስለነበር አላጠፋውም። ያ ሰይፍ አከበረው እንጂ በሕይወቱ አላለፈም፣ አልፏል። ስለዚህ ዛሬም ከእግዚአብሔር የተነሳ በውስጣችሁ ከተቀመጠው ጸጋ የተነሳ በሕይወታችሁ ሰይፍ ያልፋል። ያ ሰይፍ ግን ያከብራችኋል እንጂ አያዋረዳችሁም። ስሙኝ እናንተ፣ የእግዚአብሔር መንፈስ በውስጤ የሚያስቀምጠው ልንገራችሁ። እስጢፋኖስ በድንጋይ ሲወገር ሰርቆ አይደለም፣ ገሎ አይደለም። እስጢፋኖስ ያ ሁሉ ድንጋይ በላዩ ላይ ሲወርድ ምንም አድርጎ አይደለም፣ ለሌሎች ሲጨነቅ ያንን የመንግስቱን ወንጌል ሊሰብክ ሲል በኋላ እየተወገረ እያለ ድንጋዩ ሰውየውን አልገደለውም። የበለጠ ፕሮሞት ነው ያደረገው፣ የበለጠ ክብሩ ነው ያየው። የሰውን ልጅ ኢየሱስ ክርስቶስን በአብ ቀኝ ተቀምጦ ቆሞ ነው ያየው። አያችሁ፣ ያ ውግረት፣ ያ ድንጋይ፣ ያ ሰይፍ በዚህ ሰው ህይወት ውስጥ ፕሮሞሽን ነው ያመጣው። ስለዚህ ዛሬም ከእግዚአብሔር የሚመጣ ሰይፍ ፕሮሞሽን ነው የሚያመጣው፣ ክብር ነው የሚያመጣው፣ ኃይል ጉልበት ነው የሚያመጣው። ስለዚህ በህይወቷ ያለፈው ሰይፍ አልገደላትም፣ አላጠፋትም። ኢየሱስ ክርስቶስን ከፍ ወዳለ ቦታ ነው ያመጣው። ዛሬም ይሄ ለመናገር ነው የመጣሁት። ሰይፍ አለ፣ ሁለት አይነት ሰይፍ። የመጀመሪያው ሰይፍ የሚያጠፋ ሰይፍ፣ የሚገድል ሰይፍ፣ ፕሮሞሽን የሌለው የሚያወድም፣ ከዓመት ዓመት ወደ ታች ቁልቁል የሚያወርድ እሱ አይነት ሰይፍ ነው። ሁለተኛው ሰይፍ ግን ፕሮሞት ከፍ የሚያደርግን የኢትዮጵያ ነውጥ የኢትዮጵያ ሰይፍ እንደሱ እንዲሆን እጸልያለሁ። የኤርትራ ሰይፍ እንደሱ እንዲሆን እጸልያለሁ። የፕሮሞሽን የክብር ነውጡ ለለውጥ የሚሆንበት አምናለሁ። እግዚአብሔር በዛች ምድር ላይ ያመጣው ነውጥ በዛች ምድር ላይ ያመጣው ሰይፍ ለለውጥ እንደሚሆን አምናል። ለክብር እንደሚሆን አምናል። ለፈውስ እንደሚሆን አምናል። ስለዚህ ዛሬም እናንተ እንዲበሉ በምድሬ ላይ በህዝቤ ላይ የመጣው ነገር ለፕሮሞሽን ለቅድስት ድንግል ማርያም በሕይወትሽ ሰይፍ ያልፋል እንደተባለች ከእውነት የተነሳ ከያዝነው ጽድቅ የተነሳ የመጣ ነው ብላችሁ ካመናችሁ እርግጠኛ ሁኑ፣ ያን ሰይፍ እግዚአብሔር ለክብር ያደርገዋል። በተረፈ መልእክቴ ይጨርሻል። በሕይወትሽ ሰይፍ ያልፋል፣ በሕይወትህ ሰይፍ ያልፋል። ያ ሰይፍ ግን አያጠፋም፣ ያከብርሃል፣ ፕሮሞት ያደርግሃል፣ ከፍ ያደርግሃል። መልካም ቀን። ተባረኩልኝ። ጨርሻለሁ። ባይ